ማሬ ሂሳብ አልሰጠኸኝ፣ ማሬ ስምህን አልነገርከኝ፣ ማሬ እስቲ መታወቂያ። ሰው ሁሉ እንዴት ቢወደኝ ነው ማሬ የምለኝ? ማሬ ስኳሬ፣ የኔ ማር፣ ማርዬ፣ ማሪቱ፣ ማሪናት፣ ማራዊና ማርማላታ። ከአንደበቱ በሚወጣ ጣፋጭ ቃል የተነሳ ከምር የሚወድንና የማይወድንን ሰው እንኳን ማጣራት ቸግሮናል። ድሮ ድሮ የቃላት ዋጋና ክብደት በወጉ ስለሚታወቅ ለመናገርና አሳልፎ ለመስጠት ዓመታት የሚያስምጡ ቃላት ነበሩ። የማለዳ ወግ ደግሞ ነጋልኝ፣ ማርና ስኳር። ገና በጠዋቱ ፈገግ ለማለት ከፈለጋችሁ ይቺን ወግ አድምጡ። ከገጠመኝ ልጀምር። ለመጀመሪያ ጊዜ ካደግኩበት አካባቢ ርቅ ለስራ እየሄድኩ ነበር። ከአንድ ኬላ ስንደርስ ለፍተሻ ወረድን። ማሬ እስቲ መታወቂያህን አለችኝ አንዷ ፖሊስ። ክው አልኩኝ። ማሬ ነው ማሜ ነው ያለችው። ማሜስ ቢሆን ስሜ ማን ነገራት? በዚህ በኩል ማሬ፣ በዚያ በኩል ኮስተር ብሎ መታወቂያ ምንኛ ነው። ጆሮዬ መሆን አለበት ብዬ አለፍኩ። ገባን ከከተማዋ ቤት ተከራየሁ። ማሬ ስምህን አልነገርከንም አለችኝ አንገቷን በመስኮት አውጥታ። የቤት አከራይ ወይም ባለቤት ናት። ገና ፈተና መጣልኩኝ በልቤ። ከማር በላይ ምን ስም አለ? ከራሴ ጋር አወራሁ። ምን አይነት ግንባር ያለኝ ሰው ነኝ? ሰው ሁሉ እንዴት ቢወደኝ ነው ማር የምለኝ? እንግዳ ያውቃሉ ማለት ነው ብዬ ተጽናናሁ። ማሬ ሂሳብ አልሰጠኸኝም፣ ከኋላ ድምፅ ሰማሁ። ረስቼ ሊወጣ ስል ነበር የተያዙ። የካፌ አስተናጋጇ ናት። በዚህ በኩል ማር፣ በዚህ በኩል ሂሳብ። ማር ከሆንኩ እሷ ራሷ ለምን አትከፍልም? አጉረመረምኩ። ሶሪ ብዬ ከፈልኩ። ለማሩ ይሁን ለጥፋቱ ብቻ አላውቅም፣ የተወሰነች ነገር ጨምሬ ያቀበልኩ። ለነገሩ ትምፕም ግብር ሆነብናል። ማሬ እስቲ ጠጋ ጠጋ በሉ። ይህ ደግሞ ያመረራ የታክሲ ረዳት ነው። ድምፁ ሻከር ይላል። ማሬ እያለ ሰው በሰው ላይ ይጭናል። በጥሩ ቃል አታሮ ሊበላን፣ ማሬ እያለ ሊጨፈልቅን፣ ህዝባችን ደግ ነው እያለ ሊሞላን። ከዚህኛው አጋጣሚ በኋላ መረጋጋት ጀመርኩ። ምርቃናም እየወረደ መጣ። ነገሩም እየገባኝ ሄደ። እዚህ ሀገር ማር ርካሽ ሳይሆን አይቀርም አልኩ በልቤ። ለነገሩ ግምቴም ወዲያውኑ መስመር እየያዘ መጣ። በማር ስም ላኩኝ፣ በማር ስም አስከፈሉኝ፣ በማር ስም ስራ አሰሩኝ። ማሬ እስቲ እሱን ድንጋይ ያቀብለኝ። ማሬ 10 ብር ይዘሃል? ማሬ አንዴ ይህን ቁም ሳጥን ታግዘን። አይ መከራዬ! ወጣ ብዬ መጠየቅ ነበረብኝ የማር ዋጋ። የሚገርመው በሆድ የሚበላው ማር ዋጋ ቢጨምር እንጂ አልቀነሰም። በአፍ የሚበላ ማር ግን እዚህም እዚያም በሽ ነው። አቤት ዋጋ መርከሱ! እኔም ምላችሁ፣ እሺ ነገሩ እንዲህ ከሆነ እኛ ለቤት መስሪያ፣ ለፍቅር መገንቢያ፣ ለትዳር ማረጋገያ የትኞቹን ቃላት እንጠቀም? ዛሬ ላይ እኮ የድሮዎቹ ወፋፍራምና ግርማ ሞገስ የነበራቸው ቃላቶች ከገበያ ጠፍተዋል። ዋጋቸውን ወርዷል፣ ትርጉማቸውን ዋጋ አጥቷል። ድሮ በእኛ ጊዜ ማር ማለት ትልቅ የፍቅር የኒሻን ሽልማት ነበር። ሀው ወዳጄ፣ ማር መባል የዓመት ቀለብ ነው እኮ። ማሪ መባል ያስደነግጣል። ማሪዬ ሲሆን ደግሞ በቁም ይጥላል፣ ለብቻ ያስወራል፣ ለረጅም ጊዜ ያፍነከንካል። ዛሬ ላይ ግን ማር ረከሰ፣ ተለመደ፣ ተራ ቃል ሆነ። አቤት ግን ስንቱን ለመድ ነው ሲቀምሱት የሚጣፍጠው ሲበሉት ፈውስ የሚሰጠው ማር እንዲመርከሱ ግን አያሳዝንም? ውይ ማር ግን አንጀት ሲበላ፣ በስሙ ስንቱ ተሸወደ፣ በስሙ ስንቱስ ተበላ። ያታለለን ከኛ አይደለም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ማታለል ወንጀል እንደሆነ ሲመክሩ አነሳሴ ወዲህ ነው። ጨዋታና መታመን በምናወጣቸው ቃላት ጭምር ይገለጻል። አማኝ የአንገት በላይ ፍቅር የለውም። ከወደደ ወደደ፣ ከጠላም ጠላ። ውስጡ ያላመነበትን ነገር ምላሱ አይናገርለትም። ሞቱ ነው። ቃል ዕዳ ነው። የተናገረ መክፈል አለበት። እናም ውስጣችን ያላመነበትን ነገር አንደበታችን አይናገር። ልባችን ያልፈቀደውን ምላሳችን አያስመስል። በአንደበቱ የሌለን ነገር በምላሱ የምናገር ሙናፊቅ ነውና ከሙናፊቅ ባህሪ አላህ ይጠብቀን። ዛሬ ላይ ለምንናገራቸው ቃላት ግምት አለመስጠት ብቻ ሳይሆን በስማቸውም ተቃራኒ ነገር መሰራቱ ነው አሳማሚው ነገር። ሰው በውስጡ እሬት ነህ እያለ በምላሱ ማሬ ይልሃል። ይሳማ እያስመሰለም ይነክሳል፣ እያቆላመጠ ገደል ይከታል። ስንቱ አለ ማር በሆነ ሰላምታ ተቀብሎ ዞር ስንል ይሄ እበት የምለን ያውም በኃይለ ቃል። ይህ በእርግጥ የአማኝ ባህሪ አይደለም። ማሬ ስኳሬ፣ የኔ ማር፣ ማርዬ፣ ማሪቱ፣ ማሪነት፣ ማራዊና ማርማላታ፣ የውሸት ዋይ ዋይ፣ የአንገት በላይ ለቅሶ፣ የምጸት እንጉርጉሮ፣ የላበጠ ንግግር የጊዜው መገለጫ ሆኗል። ይህ ሁሉ የቃላት ጋጋታ ያለ ቦታውና ያለ ልብ ሲሆን ትርጉም ያጣል፣ ሰው ያሰለቻል።
እናም ውዶች እንደ ሰው ለመኖር ብለን ከሰው አንመሳሰል። እንደ ጊዜው ለመኖር አስበንም ጭምር መልካም ነገሮቻችንን አሳልፈን አንስጥ። ሀያ ጨዋነት፣ ቁጥብነት፣ ታማኝነት መልካም እሴቶቻችን ናቸውና እንጠብቃቸው። ድሮ ድሮ የቃላት ዋጋና ክብደት በወጉ ስለምታወቅ ለመናገር አሳልፎ ለመስጠት አመታት የሚያስምጡ ቃላት ነበሩ። ምርጥ ቃላት ምርጥ ስጦታዎች ናቸው። ደግሞም ዝም ተብሎ በዋዛ አይሰጡም። ምስታችንን እንኳን እወድሻለሁ ለማለት ስንት ዘመን ፈጀብን መሰላችሁ? ያኔ ነው የምላችሁ። ዛሬ ላይ ግን ሳናፍር ሳንፈራ ለአጅነቢ ሴት ጭምር ማሬ ሆዴ እንላለን። ጊዜው እንዲሆነላችሁ ከአንደበቱ የሚወጣ ጣፋጭ ቃል የተነሳ ከምር የሚወድንና የማይወድንን ሰው እንኳን ማጣራት ቸግሮናል። እውነተኛውን ከውሸታሙ ማንጓላል ከብዶናል። የምሩን ከቀልዱ መለየት ተስኖናል። ይብላኝ ለእናንተ እኛስ አግብተናል አለ ሐሰኑ። ጊዜ ስንቱን ያሳየናል። በረቢ በመቆየታችን ስንቱን ታዝበናል። ደግነቱ ብዙ ቃላቶች፣ አባባሎች፣ ነገሮች እንዳለፉ ይህ ሁሉ ይህ የእናቱና የአባቱ የባባና የማማ የጀለስና የነፍሰ የማሬና የስኳር ዘመንም ያልፋል። ያኔ ሲያልፍ ታዲያ የማር ዋጋ ተመልሶ ከፍ ይላል ተብሎ ይጠበቃል። የኔ ሜትሮሎጂ ናት። መልካም ሰኞ። ደህና ዋሉ ማማሮቼ። እዝነትን ሊያሳየኝ ሊምረኝ ነው መሰል ህመሙን ያጠናብኝ ችግሩን ያበዛብኝ እዝነትን ሊያሳይ ሲምረኝ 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 የሻለት ህመም ያድለዋል ለሚያሰማው ጸሎት። ከወንጀል ለመጽዳት አላሁ የሻለት ህመም ያድለዋል ለሚያሰማው ጸሎት። እዝነት እዝነት አላሁ እዝነት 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 አላሁ እዝነት። አላህ መሃሪ ነው እውነት አይቻለሁ፣ ቸርነት ጎልቶ ሰበብ አግኝቻለሁ። ቀኑ የደረሰ ተራው የተጠራ ካጠገቤ ሆኖ ሲሞት አይቻል። ድንቁን ጥበብህን ምስክር ሳያሻሽ እኔው መስክሬያለሁ እኔው መስክሬያለሁ። እዝነት እዝነት አላሁ እዝነት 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 አላሁ እዝነት። ደጅህ ላይ ነኝ እኔ
እጅህ ላይ ነኝ ሁሉን ላመሰግን ከህመሜ ምንድን ሰበብ ላረክልኝ ሰግቼ ልለምን አልቅሼ ላመስግን አልቅሼ ላመስግን ሰግቼ ልለምን አልቅሼ ላመስግን አልቅሼ ላመስግን አልቅሼ ላመስግን ሰው ነኝና እኔ የማላውቅ ነገን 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 እዝነት እዝነት አላሁ እዝነት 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 አላሁ እዝነት